ሰላም ጤና ይስጥልኝ። እንዴት ናችሁ? ቅድስት ነኝ። ዛሬ ደግሞ ይሄው በሌላኛው የቁርስ አይነት ይዤ መጥቻለሁ። ዛሬ የምሰራው የመጀመሪያው እንቁላል ፍርፍር ነው። ትንሽ ዘይት አደርጋለሁ መጀመሪያ። እሺ እዚህ ጋር እንቁላሉን ስመታ ትንሽ ወረድ ጨው ስላረኩበት እዚህ ሽንኩርቱ ላይ ለሽንኩርቱ ብቻ ትንሽ ጨው አረጋለሁ። ምክንያቱም እንቁላሉ ላይ ወረድ ጨው አርጌበታለሁና ብዙ ጨው አላረግም ሽንኩርቱ ላይ። ሽንኩርቱ ማር አይደለበትም፣ ግን በደንብ መብሰል አለበት። ከለሩን ውስጥ መቀየር አለበት አትሊስት ትንሽ። አሁን ይኸው እንደዚህ እንዳለ ኦልሬዲ እንቁላል መጥቼ አዘጋጅቻለሁ። እንቁላሉን ጨምራለሁ። አሁን በደንብ ዝም ብዬ ቶሎ ቶሎ አላመስለውም። ከደረ ከዳር ነው ገፋ ገፋ ማረገው፣ ምክንያቱም እንቁላሉ ፍርፍር ሲል ደስ ይለኛል በትልልቁ። እዚህ ላይ የፈለጋችሁትን ስፒናች ካለው ሌላም ነገር ቃሪያ፣ ሁሉ ቲማቲምም ጨምሮ መስራት ይቻላል። እኔ ግን እያሳየው ያለሁት አሁን ቀላል እንቁላል አሰራር ስለሆነ በቀላሉ ድግ አድርገን ሰርተን ልንበላው የምንችል ስለሆነ ለዛ ነው ሁሉ ነገር እንትን ያላልኩት እንጂ ቲማቲም አድርጎ መስራት ይቻላል፣ ስፒናች አድርጎ መስራት ይቻላል። ብላክ ፔፐር ካላችሁ ትንሽዬ ብላክ ፔፐር ሳታበዙ። እሺ እንግዲህ እንቁላል ስሰራ ትንሽ በሰል አደርጋለሁ፣ ምክንያቱም በደንብ ሲበስል ነው ደስ የሚለኝ። እና እናንተ ደግሞ በጣም ያልበሰለ ከፈለጋችሁ በጣም ሳታበዙ መስራት ይቻላል። ግን እኔ ደስ የሚለኝ እንደዚህ ሲገባ ሲለው ነው፣ ለዛ ነው ያበሰልኩት። እሺ ያው እንደዚህ አድርገን ከዳቦ ጋር ወይም ደግሞ ከእንጀራ ጋር መብላት እንችላለን። እኔ ዛሬ ያቀረብኩት ከዳቦ ጋር ነው፣ ግን ከእንጀራ ጋር መብላት እንችላለን። አሁን ደግሞ ወደ ሌላኛው የቁርስ አይነት እሄዳለሁ። ሌላኛው የቁርስ አይነት የተዘጋጀ ነው፣ ኦልሬዲ ዝም ብሎ አቅርቦ መብላት ነው። አሳያችኋለሁ አሁን። እሺ ይሄ ደግሞ የምታዩት የቁርስ አይነት ደግሞ የሙዝ ዳቦ ነው። ከላይ ቺዝ ቀብቼዋለሁ። ቺዝም ሳንቀባ እንደዚሁ መብላት እንችላለን። ለዚህ ነው ግማሹን ለማሳየት ያልቀባሁት። እና ብሉቤሪ ነው ከቡና ጋር፣ ከፈለጋችሁ ከሻይ ጋር፣ ከፈለጋችሁ ቡና በወተት አድርጋችሁ እንደዚህ አድርገን መብላት እንችላለን። ይሄ የሙዝ ዳቦ ነው፣ ከጤፍ የሰራሁት፣ ከጤፍ ዱቄት እና ከፍርኖ ዱቄት የሰራሁት የሙዝ ዳቦ ነው እና በብሉቤሪ ነው። ሁለተኛው የቁርስ አይነት ደግሞ ይሄን ይመስላል። እሺ እንግዲህ ዛሬ ይኸው ይዤላችሁ የመጣሁት ሁለት አይነት የቁርስ አይነት ነው።
ይሄን ይመስላል። ሁሉ ጊዜ ያው ከፍሩት ጋር ብንበላው ጥሩ ነው። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። ስላያችሁኝ በጣም ነው የማመሰግነው። ላይክ፣ ኮመንት፣ ሼር፣ ሰብስክራይብ አድርጉ። ቴንክ ዩ ፎር ዋቺንግ ባይ።